እንዴ ተኝተው ነው አለችኝ የመጨረሻ ገረማት ማለት ነው እኔ ምንክሽ እንዳትነግራት ልጆቿ አይደሉም እንግሊዝ ሀገር ነው የተወለዱት የሶስት አመት ህፃን ልጅ ናት በዚህ ሰዓት ብቻዋን የምትጣላል ነበረችም ተንበርክኬ እጇን ይዤ ጸለይኩላት Hello. እንዴት ናችሁ ቤተሰቦቼ? ተመልሼ መጥቻለሁ እህቶቼ። እየበረታችሁ ነው? ስራ ጥሩ ነው? ዛሬ ያው ባለፈው ባልኳችሁ መሰረት ወደ ኢትዮጵያ ተመልሻለሁ። ሁሌም አዲስ ነገር ሙሉ የቤት እቃ ሶሊና ሆም ሾፒንግ ሴንተር ወደ ኢትዮጵያ እንደተመለስኩኝ ያደረኩት ነገር ወዲያውኑ ለሚቀጥለው አረብ ሀገር ለመሄድ በትምርት መሄድ አለብኝ ብዬ ወሰንኩኝ ከዛ ምግብ ዝግጅትና ኮምፒውተር ትምርት ጀመርኩኝ ማለት ነው በሁለት ፈረቃ ጧት ጧት ኮምፒውተር ማራለሁ ከሰዓት በኋላ ምግብ ዝግጅት ማራለሁ ከዛ ሁለቱንም ትምርት እየተማርኩኝ ያመት ያመት ኮርስ ናቸው ሁለቱ ልክ ልጨርስ አካባቢ አዲስ አበባ ለጉዳይ ሲሄድ መንገድ ላይ ትራንስፖርት ላይ የወንድሜን ሚስት አገኘዋት ከዛ ወዴት ነው የምትሄጂው ስላት የአረብ ሀገር ፕሮሰስ ጀምሬ እሱን ቪዛ እንደመጣልኝ ልጠይቅ ነው በጣም ቆየብኝ ወር ሆኖኛል ምናምን አለች ከዛ በኋላ አብረን ስትለኝ እሻልኩኝና አብረያት ሄድኩኝ ኤጀንሲው ጋር ሰነድ የሷ ቪዛ አሁንም አልመጣም ግን ሌላ ለምድ ያለው ካረብ ሀገር የመጣ መታቂ ሰው አለ ወይ አላት እኔ አለሁኝ እኔ ሄዳለሁ አልኩት እርግጠኛ ለኛው ባረብኛ ወራኝ በእንግሊዘኛ ወራኝ ከዛ በጣም አሪፍ በቃ አሁንኑ ልደውልና ላናግርሽ ከቀጣሪሽ ጋር አናግሪያትና ደስ እንዲላት ከዛ እስከዛ አንቺ ፕሮሰስ ጀምረሽ በአንድ ሳምንት ውስጥ ተለከሻለሁኝ አለኝ ከዛ በጣም ደስ አለኝ ግን እኔ ዝም ብሎ ደሞ ዛሌ ደም እንደዚህ ትምርቶች እየተማርኩኝ ነው ትምርቴን ጨርሼ ነው መሄድ መፈልገው በእንደዚህ ደሞ ዛሌ ደም ስለው ከዛ በኋላ ችግር የለም አለኝ እሻልኩትና ደወለና አነጋገረኝ መርሃባ ሼስም ካለችኝ ከዛ ፍሪ አና አስሜ ፍሪ እንቲ ሚን ስላት አና መዳም ሳራ እና እንቲ ወይን ከንቲ አለችኝ እኔ ከንት ብልቤሩት አልኳት ከዛ በኋላ አይዋ ቲር ምንያ ለዝም ትጂ በስራ ላኖ ማንዴ ሃዳ ለውሌ ለሃሎ አና አንዴ ሽግል አለችኝ ከዛ ማለትም ባስቸኳይ እንድትመጭልኝ ፈልጋለሁ ልጆቼ ምንም ሰው የላቸውም እኔ ስራ ነው ሙለው ስለዚህ ሰው ያስፈልገኛል ቶሎ እንድትመጭልኝ አለችኝ ከዛ በኋላ ናም ማፊ ምሽክል ብጅልክ በስራ እልፍላ ከዛ በቃ እሺ ምንም ችግር የለውም ቶሎ መጣልሻለሁ አልኳት በጣም ደስ አላት ትራንስፖርትሽን ራሱ አንቺ ከዛ ከፍለሽ ነይ እንጂ ሙሉን ከፍለሻለሁ 7000 ብር ነው ከፍለሽ የምትሄጂው አለኝ 7000 ብሩንም እሰጥሻለሁ በዛ ላይ ደግሞ ደሞዝ ግድ የለሽም በደሞዝ ምንም አልደራደርም አንቺ ትክክለኛ ምግብ መስራት ከቻልሽ እንደገና ደግሞ እንደዚህ ሁሉ ነገር አስን ትረሽ ከሰራሽ በገንዘብ አንደራደርም ምንም ችግር የለም ብቻ በቶሎ ነይ ልኛለችኝ ከዛ እሺ አልኳት ፕሮሰስ ጀመርኩኝ ማለት ነው ቤት እንደሄድኩኝ ለህቴ ነገርኳት ያው እንደነገርኳችሁ አዲስ አበባ ሲሄድ ህቴ ጋር ነው መሆነው ነገርኳትና በድጋሚ መሄድ አለብኝ አልኳት ፕሮሰስ ጀምሬ በዚያ አጋጣሚ ተመርቴን እንደዚህ ግማሽ ቀን መማራው ነገርኳቸውና ለአስተማሪዎቹ በሰዓት እንዲያጥፉልኝ አድርጌ ጨርሼ ግዴታ ዲፕሎማውን የሁለቱንም ይዤ መሄድ አለብኝ አልኳቸው ከዛ ከተማሪ ተለይቶ በጥፍ በግሌ እየተማርኩኝ ጨርሼ ቶሎ ያስኩት ማለት ነው ዲፕሎማይን ሰጡኝ ከዛ በኋላ እኔም ፓስፖርቴን አዘጋጀው ላኩላት ከዛ በወሩ ቪዛ ላከችልኝ ሄድኩኝ ከዛ በጣም ደስ ብሏት ነው የተቀበለችኝ ራሷ መጣ ነው የተቀበለችኝ ልክ ይዛኝ እንደሄደች መኪና ውስጥ ያወራችኝ ሄደች ከዛ ቤት እንደገባን ሶፋ ላይ ነው የተቀመጫለችኝና እንዴት ነው ቤሩት እንዴት ሄድሽ ዛገሩ እንዴት ነው በላስት ነግረኝ ሁሉ ነገር ገልኳት ቤሩት በጣም ባለሙያ ስቴዲዮ ቤት ነበር የገባሁት በዛ ላይ ደግሞ ቤተሰባቸው ጥሩ ነበር ብዬ ስነግራት ንገሪኝ እስኪ እኔ ዛገር ኖር ያለው ላቃቸው ይችላልው ንገሪኝ አለችኝ ከዛ ስነግራት በአጋጣሚ በጣም ማቃት ታዋቂ ሴት ናት እና አቃታለው በስራ ጉዳይ ሁሉ አግኝቻት ተነጋግረናል አለችኝ በጣም ደስ አላት ሷ ቤት ከሰራሽማ ሙሉ ሐላፊነት ነው መሰጥሽ ብላ በጣም ደስ አላት ነገረችኝ እኔ ሁለት ልጆች
አሉኝ በጣም አስቸጋሪዎች ናቸው በትዕግስት በራስሽ መስመር አስገብተሽ በደንብ እንድታሳድግልኝ ነው መፈልገው ሙሉ የቤቴን ኃላፊነት እኔ በተአምር ምንም ነገር አይመቸኝም ምንም ጊዜ የለኝም በቃ እህትሽ ብለሽ አስቢኝ እና የምትፈልጊውን ነገር ሁሉ አደርግልሻለሁኝ አንቺ ግን በስራ አስደስችኝ አለችኝ ከዛ እኔ ምንም ችግር የለም ስራ በቃ ዛም እዚህም ስራው አንድ ነው የሚሆነው አለችኝ በዛ ላይ ደግሞ ደስ የሚለው ነገር ሁለታችንም አፍሪካዊ ነን እኔ ቱኒዛዊ ነኝ አለችኝ የቱኒዚያ ጋና ስለዚህ ሁለታችንም አፍሪካዊ ነን ምንም የሚለየን ነገር የለም ተጋግዘን አብረን እነዚህ ልጆች እናሳድጋለን አለችኝ ከዛ በኋላ እሺ አልኳት አታስቢ ምንም ችግር የለም እና የሚከብደኝ ነገር እየጠየኩሽ ባንቺ በመትፈልጊው መስመር ይድልሻለሁ አልኳት የሚማረው አንዱ ልጅዋ ብቻ ነው ከድጃና አሊ ይባላሉ አሊ የ7 አመት ልጅ ነው እሱ ነው ትምህርት ቤት የሚሄደው ከድጃ በጣም ህፃን ልጅ ናት የ3 አመት ህፃን ናት እሷን እየተንከባከብሽ ነው የቤቱን ስራ መስሪው ምግብ መስሪው መታጸጂው እና እሷ በቃ እናትሽ አንቺ ናት ብዬ ነው መነግራት ካሁን በኋላ እናቷ እንደሆንሽ ነው መታስበው ሁሉን ነገሯ መታደርጊው በኃላፊነት ውስጥሽ አንቺ ናሽ አለችኝ አስተዋወቀችኝ ከዛ ከድጃ መጣ እኔ ንቅፍ አርጋ ሰማኝ አጠገቤ ቁጭ አለች አቀፍኳት ከዛ በቃ በሉቻው በላይ ሄደች እኔ የህፃናት ፊልም ከፈትኩላትና ሶፋ ላይ አርጋት ስራ መስራት ጀመርኩኝ ከዛ በጣም መታሳዝንትናት በቃ አሳዘነችኝ ማለት ነው የ3 አመት ህፃን ልጅ ናት በዚህ ሰዓት ብቻዋን ምትጣላል ነበረችም ከዛ በኋላ ከድጃን እየተንከባከብኩኝ አሊ መጣ አሊን ልብስ ዩኒፎርሙን ቀያየርኩለት መክሰሱን ሰጠውት ከዛ በኋላ በቃ ቤቱን ባንድ ድግሩ አቆመው ማለት ነው ከከድጃ ጋር ታው ስለው አይሰማም አንዴዚ አንዴዛ አንዴዚ ከዛ ወይኔ ጉዴ ፈላልኩኝ እንዴት ይሄ ነው ከነዚህ ጋር ያው ዩኒቨርስ ወይኔ ጉዴ ፈላልኩኝ ከዛ ቁጭ አረኩኝና አሊ እኔ ምልህን ስማ ካሁን በኋላ ከኔ ጋር ነው አብረን ምን ኖረው ስለዚህ እንደዚህ እንደዚህ ስለው ምንም አይሰማኝም እኔ ያናገርኩት ራሱ ካንዱ ክፍል አንዱ ክፍል ይላል ይዘላል ልጅቷን ያስጧታል ያሯሩጣታል ይጎትታታል ከዛ በቃ በጸባይ እባክህን እያልኩኝ በጸባይ እንትን እያልኩት እንደዚሁ ስንጫጫ ማታ 4 ሰዓት ላይ እሷ መጣች ማለት ነው ሁሌም አዲስ ነገር ሙሉ የቤት ዕቃ ሶሊና ሆም ሾፒንግ ሴንተር ከዛ በኋላ በቃ እንዴት አየሻቸው ልጆቹን የመጀመሪያ ጥያቄዋ ገና አስተቀመጥ እንዴት አየሻቸው ልጆቹን አለችኝ ከድጃ ምንም አትልም ግን አሊ ሲመጣ በቃ ለሁለት እንትናሉ አሊ በጣም አስቸጋሪ ልጅ ነው አልኳት በጣም ከመታስቢው በላይ በጣም አስቸጋሪ ልጅ ነው ግን አደራ ፈሪዳ አደራ እንዴትም ማርገሽ እንደሆነ እኔ አላቀም እኔ እንደዚህ ያለልሽም እንዴትም ማርገሽ ራስሽ ለውጪ አሊን ራስሽ እንትን በይው እንጂ አሊ ከኔም አቅም በላይ ነው እና በጣም አስቸጋሪ ልጅ ነው ከኔም አቅም በላይ ነው አለችኝ ከዛ እሺ በቃ እንደምንም ብዬ እንተነላለሁኝ ለመረወጥ ሞክራለሁኝ አልኳት መሸ ግን አልኳት እንደዚህ በጣም ነው የሚያመሹት ወላ 6 ሰዓት ምናና 7 ሰዓት ምናምን ነው የሚተኙት አለችኝ እንደዛ ስትለኝ እኔ በራስ መስመር አቆይ እንትን በያቸው ካልሽኝ ተማሪ 2 ሰዓት መተኛት አለበት ከዛ በኋላ ይሄንን ላስለምዳቸው ተስማም ያለሽ ወልኳት በጣም በደስታ አለች እሺ ብለውሽ ካደረጉት በደስታ ተስማም ማለት ችግር የለውም አለችኝ ከዛ የዛኑ ቀን እሷ 4 ሰዓት ማምሽታ የመጣችው ግን ከዛን ቀን ለምን አልጀምርም አልኳቸው ነው ይጃቸው መተተኙም አብረሻቸው ነው አለችኝ የነሱ አልጋ ዳርና ዳር እንደዚህ ነው እኔ መሃል ላይ ፍራሻን ጥፌ ነው መተኛው ማለት ነው ከዛ ይጃቸው ገባውና መኝታ ቤታቸው ቲቪ አለ ፊልም ከፈትኩላቸውና ቁጭ አርጋቸው እናንተ ዳርና ተኝና አልጋቹ ላይ ነው መታየውት ከዛ እኔ እመነግራቹ ነገር አለ አልኳቸውና ድምጹን ቀንሽ የቴሌቪዥኑ ተረት ማውራት ጀመርኩኝ ማለት ነው በአረብኛ የነሱን ተረት ሳወራላቸው የቴሌቪዥኑን እንትን ትተው የኔን ወሬ እየሰሙ ፍስስ ብለው የኔን ወሬ እየሰሙ እኔ ተረት ራሴ እየፈጠርኩ ነው ማወራላቸው የሌለ ተረት ማለት ነው ተመስጠው እየሰሙ ሁለቱም እንቅልፍ ይዟቸው ሄደ ከዛ ቀስ ብዬ በሩን ከፍቼ ዘጋውባቸውና ወጣው እንዴ ተኝተው ነው አለችኝ የመጨረሻ ገረማት ማለት ነው ምን አርገሻቸው ነው አለችኝ ምን አርገሽላቸው አለች ምን አረጋቸው አለ እንዴ ተረት አወራውላቸው አለች ጎበዝ ፈሪዳ ብላ ጨበጨበችልኝና በቃ በዚሁ ቀጥ ያለችኝ ዛሬ አንቺ 4 ሰዓት ስለመጣሽ እስከ 4 ሰዓት ያስመሽዋቸው ላንቺ ሳልነግርሽ ብዬ ነው እንጂ ሌላ ቀን በ2 ሰዓት ነው ማስተኛቸው አልኳት ከዛ በቃ ማታ ሰንተኛ ከድጃ በጣም ምትገርምጻን ልጅ ናት
አልጋዋ እንደዚህ የህፃን አልጋ እንደዚህ የእንጨት አልጋ ነው። ከዛ ስትተኛ ጭንቅላቷን ዷ ያርገች ከንቱኑ ጋር ከእንጨቱ ጋር ማለት ነው። በዚህኛው ሳይድና በዚህኛው ሳይድ በጣም ታማተዋለች። የመጨረሻ ደነገጥኩኝ ማለት ነው። ወይኔ በስማ አሞል ለፈስ ቅዱስ መንፈስ አለባት እንዴ ብዬ የመጨረሻ ደነገጥኩና ሮጭ ወጣውና መዳም ከድጃ እንደዚህ ታረጋለች ምን ሆና ነው ስላት፣ ወይ አልነገርኩሽም ለካ ችግር የለም እና እንትን እንደዚህ ልማዷ ነው እንደዚህ እያለች ነው የምትተኛው አለችኝ። እንዴ ለሊቱ ሙሉ አልኳት። አሁን እንዴ ዝም ትያለሽ? ህፃን ልጅ አይደለች እንዴ? ጭንቅላቷ ምንም አይሆንም ስላት፣ በቃ ልማዷ ነው እንደዚህ ነው አለችኝ። ከዛ የመጨረሻ ደነገጥኩኝና ተመልሼ የገባውኝና ተንበርክኬ እጇን ይዤ ጸለይኩላት። ከዛ በኋላ አጠገቧ ተኝቼ እንደዚህ እጇን በዚህ በኩልና በዚህ በኩል ትራስ አደረግኩላት፣ እንደዚህ የምትጋጭበትን ማለት ነው። በቀዳዳው እንደዚህ አሾልኬ እጇን እንደዚህ ይዣት፣ በቃ እኔ እንቅልፍ አልወስዳለኝ ደንግጬ እንደዚህ ቁጭ ብዬ ማለት ነው። ትራሴን እንደዚህ ያረኩና እንደዚህ በእሷ ትክክል እንደዚህ ቁጭ ብዬ ዝም ብዬ እጇን ያስኳት። እጇን ሲይዛት ጸጥ ብላ ተኛች፣ እንቅልፍ ወሰዳት። ከዛ እኔ ተንሸራትቼ ስለደከመኝ እንቅልፍ ሲወስደኝ ተንሸራትቼ እንደስል ጀመር ተዋተሰል። እንደገና ተመልሼ ባነንኩኝ። አሁንም እንደገና አስተካክዬ እጄን ከፍቼ እጇን ያስኳት። እንደገና እጇን ሲይዛት እንቅልፍ ይወስዳታል። እኔ እንቅልፍ ሲወስደኝ ስነሳ እንደዛ ታደርጋለች። በጣም በቃ ይሄ ሌሊቱን ሙሉ ጭንቀት ሆኖብኝ አደረ። እንዴት ቆይ ለምንድን ነው እንደዚህ የምትሆነው ብዬ መጨረሻ እንትን አልኩኝ። ከዛ በኋላ በጠዋት ተነሳሁኝ። አሊን እንዳለችኝ አደራርጌ ወስጄ ባስ ውስጥ አስገብቼ ተመልሼ፣ ግን እየተመለስኩኝ ራሱ የማስበው ስለ ከድጃ ነው። ተመልሼ ክፍሏ ሄጄ ሳያት ተነስታ ቁጭ ብላለች አልጋዋ ላይ። ከዛ ቅፍ ያወረድኳትና አጣጠብኳት፣ ልብሷን ቀያየርኩላት፣ ዳይፐር ቀያየርኩላትና ከዛ አቀፊያት። በቃ በጣም አሳዘነችኝ ማለት ነው። በጣም አሳዘነችኝ። ከድጃ ለምንድን ነው እንደዚህ የምታረጊው ስላት፣ ማለሽ ፈሪዳት አለችኝ። ችግር የለውም አለችኝ። ከዛ በቃ እኔ በጣም አሳዘነችኝ። ማንን ልጠይቅ? ለምንድን ነው እች ልጅ እንደዚህ የምትሆነው? የሆነ ነገር አለ። ማንን ልጠይቅ ብዬ መዳም መጠየቅ በጣም ፈራው። መዳም ዛሬ የወንድሜ ሚስትና ልጆቿ ይመጣሉ አለችኝ። እዚህ ሀገር ነው የሚኖሩት፣ ሳርጃ የሚባል ቤት ተከራይቼላቸው እኔ አምጥቻቸው እዚህ ነው የሚኖሩት። አንዳንዴ ይመጣሉ እና ትመጣና እዚህ ትውላለች፣ ታላምድሻለች አለችኝ። የወንድሟ ሚስት ማለት ነው። ከዛ ልክ አራት ሰዓት ላይ እኔ ስራ ጨርሼ እሷን አበላልቼ ምናምን ስትሰራ ከስር ከስሬ እየመጣች እየተከተለችኝ ሁሉንም ስራ እየሰራውኝ፣ ከዛ ኪችን ውስጥ ምግብ ሳበስል ግን እንደዚህ መቀመጫ አላት ማለት ነው የህፃን፣ እሱ ላይ ቁጭ አደረግኳትና እኔ ምግብ እየሰራው እያጫወትኳት፣ ምግብ እየሰራውኝ ተረት እያወራውላት አንዳንዴም እየኮረኮርኳት እያጫወትኳት፣ እቺ የተባለችው ሴትዮ ወደ አራት ሰዓት አካባቢ መጣች። መብሩካ ነሽ አልኳት። በር ስከፍትላት መብሩካ ስትያት፣ አዎ ካለችሽ ነው የምከፍችላት አለችኝ። መብሩካ ነሽ ስላት፣ አዎ አለችኝ። ከፈትኩላት፣ ሰላም አለችኝ እና በስነ ስርዓት አዋራችኝ እና ጠየኳት፣ ምክንያቱን ምንድን ነው? ለምንድን ነው መብሩካ በእናትሽ ከድጃ እንዲቹ የምትተኛው? ለምንድን ነው እንደ ጭንቅላቷን በጣም ነው የምትመታው? እኔ እንደዚህ አይነት ነገር አይቼ አላቅም። ያማታል ወይስ ምንድን ነው ችግሩ አልኳት። እንደዛ ስላት ምን መሰለሽ፣ ለሴትዮዋ ግን እንዳትነግሪያት አለችኝ። እኔ የምነግርሽ እንዳትነግሪያት፣ ልጆቿ አይደሉም፣ እንግሊዝ ሀገር ነው የተወለዱት እና የወንድሟ ልጆች ናቸው። ሁለቱም እናትና አባታቸው እዛ ጋር የታወቁ ኮኬይን አጫሽ ናቸው እና እናታቸው ስታረግዛቸው ኮኬይን እያጨሰች ነበረ። ያ ኮኬይን ደማቸውን እንዳለ በርዞት ሶስት ጊዜ ነው ደም የተቀየረላቸው አለች። እና የእኔ መዳም አዶፕት አርጋ ነው ያመጣቻቸው ከወንድሟ ላይ በስነ ስርዓት በህግ እንትን ብለው ተፈራርመው፣ በቃ ከእንግዲህ ወዲህ የአንቺ ልጆች ናቸው ብሎ ሰጥቷት በአዶፕት አርጋ ነው ያመጣቻቸው አለችኝ። እና ለዚህ ነው ያ ደም እንደዚህ ተቀይሮ ራሱ ልጆቹ ምንም መረጋጋት አልቻሉም አለች። ገና ታያለሽ አለችኝ። በቃ በጣም አስፈራራችኝ። ከዛ እግዚአብሔር አምላኮች እኔማ አንዴ እዚህ ቤት ገብቻለሁ፣ በተቻለኝ መጠን የሌለ መስዋዕት ከፍዬ እነዚህ ልጆች የሆነ ነገር አደርሳቸዋለሁ እንጂ በፍጹም ከዚህ ቤት ጥያቸው አልወጣም። ስፔሻሊ ከድጃ በጣም አሳዘነችኝ። ከዛ በኋላ ቆይ አሁንም ሊቀየር እና አለች እንደዚህ የምትለው ህፃን ሆና አለች የሰባት ወር ሆና ነው የተወለደችው። ደም ተቀይሮላት ሞታለች ተብሎ በስንት ስቃይ ያልተሰካካባት ነገር የለም አለች።
እና ያ ነው መሰለኝ እንደዛ እንደዛ የሚያደርጋት ያ ነገር ነው አለችኝ። ከዛ ጊዜ ወዲህ ምንም ልትተዋልቻለችም ያልወሰደቻት ሐኪም ቤት የለም ያልተደረገላት ነገር የለም ልትተዋልቻለችም አለችኝ። እኔ በቃ በጣም አሳዘነችኝ። በተቻለኝ መጠን ይሄን ነገር ለማስተው በየቀኑ እንት ማለት አለብኝ ብዬ ለራሴ ውስጤን አሳመንኩ ማለት ነው። ስሰማ የባሰ የባሰ አሳዘነችኝ የመጨረሻ። ከዛ በቃ እንዴት ብዬ ነው ለሊት ለሊት ቀን እንደዚህ እየሰራሁኝ የሶስት ሰው ስራ ሰው ልቅጠርልሽ ምግብ ሰሪ እንደገና አንቺ ልጆቹን ተንከባከቢ ጽዳትና ምግብ ሰሪ ልቅጠርልሽ ስትለኝ በፍጹም አትቅጠሪልኝ ደንበኛ ደሞዝ ከፈይኝ ራሴ ሁሉንም ማጠቃለል ይችላልሁኝ አልኳት። ምክንያቱም ሳይው ቤቱ ትንሽ ነው ያን ያልከባድ አይደለም በዛ ላይ ደግሞ እሷ የለችም አንድ እሷ ናት እና ልጆቹን መንከባከብ አያቀተኝም ሶስቱንም እንትላለው ስላት በጣም ደስ አላት። በቃ እኔ የምትኝ እንደሞስ ከፍልሻለሁ ራስሽ አጠቃለሽ ስሪ ያለችኝ። ስለዚህ እንደዚህ ከሆነ በፕሮግራም በራሴ ፕሮግራም እያመቻቸው ሁሉንም እሰራለሁ በፍጹም እቺ ልጅ ጥያት አልሄድም ብዬ ለራሴ ቃል ገባሁኝ። ስራን ከልብ ነው ሐሴትን አምጥቶ ወዳጅ እንዲያፈራ ታን ማርቀቅ ነው ዘመን ላይ ለመንገስ በደስታ ቆይታ ሙሉ ያቤት ጋር ሁሌም ፈገግታ ህይወት የሚሞቀው ቤትም የሚደምቀው ሁሌ ባዲስ ቃ ሲዋ ሲተካ ነው። አዲስ ነገር ሙሉ የቤት ዕቃ ሶሊና ሆም ሾፒንግ ሴንተር። መዳም አገሩን እኮ አላቀው ማልኳት እንዴ የአዲስ አበባ ልጅ አይደለሽ እንዴ ምን አገር ማውቀሽ ታ በቃ ሂጂ ምንድነው አንድ ሞል ይዘሻቸው ትገበረሽ መጫወቻ አለ እዛ ተጫውተሽ ተመጫድ ብላ ኮስተር ብላ ማለት ነው ከነሱ ጋር እንዴት ነው ምን አመስራቸው አረ በእናትሽ አታካብጂ እዚ ቤሩት መሰለሽ እንዴ መጫወቻው ውስጥ አርጋቸውና ዱቅ ብለሽ ዘና በያሉኝ እንዴ አንቺ አገርሽ ምን አሰርተሽ ነው የመጣሽ አሉ ምን ነው አልኳት እንዴ በጣም ትልቅ ደሞዝ እኮ ነው ያታቂም እንዴ ሲጫወት ፖሊስ ይዘዋል ከዛ ማናት እናት ሲባል አምጥቶ እኔን